በአጭር ጊዜ ውስጥ የተገነባውን የእንጦጦ ፓርክ ታሳቢ ያደረገ የቴሌኮም አገልግሎት ለማቅረብ ምን እናደርግ ስንል ያው ቴክኖሎጂ በየጊዜው እየተሻሻለ እየመጣ እንደኛ አይነት ኦፕሬተሮች በሌላም ሀገር ማለት ነው የሚያጋጥማቸውን ችግር ለመቅረፍና በቀላሉ የኔትወርክ ሽፋናቸው ተደራሽነታቸውን ለማስፋት እንደዚሁም የአገልግሎት ጥራትን ለማሻሻል ቴክኖሎጂዎች እየተሻሻሉ እየመጡ ናቸው ያሉት ማለት ነው። የመጡ ቴክኖሎጂዎችን አዳፕት በማድረግ እና እንዲሁም አዶፕት በማድረግ ማለት ነው እንደ ቦታው ለምሳሌ ይሄንን ስሞል ታወር ወይም ደግሞ ፖል ስማርት ያልነውን እዚህ ያመጣንበት በዋነኛነት የአካባቢውን የተፈጥሮውን ውበት ዛፉን ሳንቆርጥ እንደዚሁም ደግሞ እናንተ ወክ ስታደርጉ በየቦታው ስትዝናኑ ስታዩ ያኛውን ብናደርገው ስለሚረብሽ ጭምር ነው። እንጦጦ ላይ ስማርት ታወር ለምን ተጠቀመን? አንደኛው የጂኦግራፊ ቶፖሎጂ ነው። እንጦጦ እንደምታዩትም በጣም ተራራማ አካባቢና በጣም ጥቅጥቅ ያለ ዛፍ ያለበት አካባቢ ነው። በእንደዚህ አይነት ሁኔታ እንጦጦ ይሄ ውበቱ ቢሆንም ከኔትወርክ ፕላኒንግ አንፃር ግን ኖርማል አይነት ሶሉሽን መጠቀም የሚያስችል አልነበረም። ስለዚህ ይሄንን ቻሌንጅ ሶልቭ ሊያደርግ የሚችልና የሚጠበቀውን የኔትወርክ ኳሊቲ እና ከቨሬጅ ማምጣት እንደሚችል ሶሉሽን ማምጣት ነበረብን ማለት ነው። ያው ከአካባቢው ጋራ እንደ ፈርጥ ሆኖ ምንም በማይረብሽ ሁኔታ ነው እንደዚህ ፋይናላይዝድ የሆነው። ይሄ ስማርት ፖል እዚህ ብቻ አይደለም የተተከለው በወንድማማች ፓርክ ወይም ፍሬንድሺፕ ሸገር ፓርክ ብለን የምናውቀው እዛም ላይ እንደዚሁ ተተክሏል ማለት ነው። ስታዩት አንድ ቀጭን ፖል ግን ሰፊ የኔትወርክ ከቨሬጅ የሚሰጥ ማለት ነው። የመስቀል ስኩዌር ላይም በቅርቡም ዲፕሎይ ያደረግነው ስሞል ሴል የምንላቸው በጣም ጥሩ የሆነ ኔትወርክ አገልግሎት እየሰጡ ናቸው ያሉት ማለት ነው። ስለዚህ እነዚህን ሁሉ ሚክስድ የሆነ እንደየአካባቢው ተስማሚ የሆነ ማለት ነው የቴሌኮም ኢንፍራስትራክቸሮችን ዲፕሎይ በማድረግ የእናንተን የደንበኞቻችሁን ፍላጎት ለማርካት እየሰራን ነው ለማለት ነው።